ሰላም ጤና ይስጥልኝ ውድና የተከበራችሁ የሀረግ ቲዩብ ተከታታዮች በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያንና እንዲሁም ኤርትራውያን እንዴት ናችሁልኝ? ሰላም ናችሁ ወይ? እግዚአብሔር ይመስገን። ዛሬ ደግሞ ለየት ያለ የኬክ አሰራር ይዤላችሁ መጥቻለሁኝ። የኬክ አይነቶች በጣም ብዙ ናቸው። ከሱም አንዱን ይዤ መጥቻለሁ ማለት ነው። ቪዲዮውን እስከ መጨረሻው እያያችሁ ሰብስክራይብ፣ ላይክ፣ ኮሜንት፣ ሼር አድርጉልኝ። ወዳችሁና ፈቅዳችሁ ሰብስክራይብ፣ ላይክ፣ ኮሜንት ለምትሰጡኝ ሁላችሁን ከልብ ነው ማመሰግነው። እግዚአብሔር ያክብርልኝ። ወደ አሰራሩ እናልፋለን። እሺ ጓደኞቼ እንደምትመለከቱት የሚያስፈልጉኝን ግብአት አዘጋጅቻለሁኝ። 2 ኩብ ዱቄት አለኝ፣ 1 ኩብ ወተት አለኝ፣ ግማሽ ኩብ ዘይት አለኝ፣ 3 እንቁላል፣ 1 ኩብ ስኳር አለኝ። ቸኮሌት ቺፕስ ካላችሁ አላችሁ፣ ከሌላችሁ ግን ምንም ችግር የለውም አለመጨመር ትችላላችሁ። ዝም ብላችሁ ኬክ ዝም ብሎ ኬክ መስራት ትችላላችሁ፣ ይሄንን ማለት ነው። ቤኪንግ ፓውደር አለኝ፣ ቫኒሊያ አለኝ ማለት ነው። ከዛ በመጀመሪያ ዱቄታችን እንደዚህ እንደምትመለከቱት እነፋለሁኝ። መነፋት አለበት። ዱቄት ካልተነፋ ከውስጥ አንዳንድ ነገሮች ኬካችን ሊያበላሽብን ስለሚችል ከዛ ደረቅ የሆኑ ግብአቶችን በአንድ ላይ ጨምራቸዋለሁኝ ማለት ነው። እንደምትመለከቱት ስኳሬን ጨምሬያለሁ፣ እንዲሁም ደግሞ ቸኮሌት ቺፕሴን ጨምራለሁ። ይሄንን አለመጨመር ትችላላችሁ፣ የእናንተ ፍላጎት ነው ብያችኋለሁኝ። ምንም ችግር የለውም። ከዛ መጀመሪያ ዱቄቱን ስነፋ 1 የሻይ ማንኪያ ቤኪንግ ፓውደር ጨምሬያለሁኝ። እንዲሁም ደግሞ ትንሽዬ ጨው እጨምርበታለሁ፣ ግማሽ ወይም ሩብ የሻይ ማንኪያ የምትሆን ጨው ጨምሬበታለሁኝ። በጣም ቆንጆ ነው የሚያደርገው። ከዛ እዚህ ጋር እንደምትመለከቱት እንቁላል ጨምሬያለሁ፣ 1 የሻይ ማንኪያ ቫኒሊያ ነው የጨመርኩት። ከዛ ወተቴን እንዲሁም ደግሞ ግማሽ ኩብ ዘይት ነው የጨመርኩት። በደንብ አድርጌ መተዋለሁኝ። በመጀመሪያ እናንተ ኬክ ለመስራት ስታስቡ ምን ታደርጋላችሁ? ከፍሪጅ ውስጥ እንቁላላችሁን ከፍሪጅ ውስጥ ቢያንስ ከእንቁላልና ወተቱን ለግማሽ ሰዓት ውጭ ላይ አቆዩት። ከፍሪጅ አውጥታችሁ በጣም ስለሚቀዘቅዝ ጥሩ ላይሆን ይችላል፣ ኬኩ ላይ ያምርላችሁ ላይ ነፋ ይችላል። ስለዚህ ትንሽ አቆዩት እላችኋለሁኝ ውጭ ላይ። ከዛ እንደምትመለከቱኝ ሁሉንም የደረቅ ግብአቶችን በአንድ ላይ ጨምሬያለሁ። እንደዚሁም ደግሞ ይሄኛውን በአንድ ላይ መትቻለሁኝ። ከዛ በጣም ቀላል ነው። በደንብ ከታች ወደ ላይ እያደረጋችሁ ታገላብጡታላችሁ፣ እንትኑን ማለት ነው። ሊጡን በደንብ አድርገን ካደበላለቅን እንደዚህ ካዋሃድን በኋላ እንደዚህ ቀስ እያደረጋችሁ፣ ያው እኔ ከካሜራው ጋር ብዙ ስላልተመቸኝ ነው፣ ከታች ምንም አይነት ዱቄት እንዳይኖረው ቀስ እያደረጋችሁ ከግራ ወደ ቀኝ ግን በሁለቱም በኩል ማማሰል የለባችሁም እናንተ እንትን ስትሉት ማለት ነው። እንደዚህ በዚህኛውም ሳይድ በዛኛውም ሳይድ ማድረግ የለባችሁም። ኬክ በአንድ ሳይድ ብቻ ነው እንትን የምታማስሉት ማለት ነው። ስታማስሉ ልክ እንደዚህ እያደረጋችሁ ስታደበላልቁ ቀስ እያደረጋችሁ ከታች ወደ ላይ። ምክንያቱም ከታች ያለው ዱቄቱ አይደበላለቅም። በደንብ እንደዚህ እያደረጋችሁ ካላደበላለቃችሁት ላይደበላለቅላችሁ ስለሚችል ማለት ነው። በጣም ቀላል ነው። መምቻ ካላችሁም በመምቻ፣ ግን ይሄኛው እንትኑ ይሰባበረባችኋል በመምቻ ከሆነ የቸኮሌት ቺፕሱ እንደዚህ አይነት ካላችሁ ማለት ነው። ከዛ እዚህ ጋር እንደምትመለከቱኝ የኬክ መጋገሬን አዘጋጅቻለሁኝ። እኔ ወረቅ ዝብዳ ነው የጨመርኩት እዚህ ላይ ያደረኩበት። እናንተ ይሄ ወረቁ ከሌላችሁ ዘይት በመጀመሪያ በብሩሽ ተቀቡትና ከዛ ዱቄት ሳታበዙ ትጨምሩበታላችሁ። ዝም ብላችሁ እዛ ላይ ሊጣችሁን ወይም ደግሞ ኬካችሁን መጨመር ትችላላችሁ ማለት ነው። በጣም ቀላል ነው። ከዛ እዚህ ጋር እንደምትመለከቱኝ ኬኬን እዚህ ላይ ጨምሬያለሁ። ይህን ከጨመርነው በኋላ መጀመሪያ እኔ ኬክ ስሰራ ወይም ኬክ ለመስራት ሳስብ ልክ እንደዚህ እያዘጋጀሁ እያለ ኦቭኔን ከፍቻለሁኝ ማለት ነው። ኦቭኔን በ180 ዲግሪ ሴንቲግሬድ ያደረኩት፣ ከታች ብቻ ነው እንትን የለኮስኩት፣ ከላይ አለኮስኩም። ኦቭን ማለት ነው ለ45 ደቂቃ አቆየዋለሁኝ ማለት ነው። ከዛ ለ45 ደቂቃ አቆየዋለሁ። እንደምትመለከቱት ኦቭን ውስጥ አስገብቻለሁ። እንደምትመለከቱት በጣም ቆንጆ የሆነ ኬክ ሰርቻለሁ ማለት ነው። 45 ደቂቃ ነው የቆየው። እንደምትመለከቱት ያው ትንሽ እኔ ሳህኗ አነስ ብላለች።
እንደምታዩት በጣም ቆንጆ ነው። በጣም የሚያምር ኬክ ነው። በጣም በቃ ምን ልበላችሁ፣ በጣም በአጭር ሰዓት በ5 ደቂቃ ውስጥ ራሱ መስራት ትችላላችሁ። በጣም ቀላል ነው። ከፈለጋችሁ ከቡና ጋር ከሻይ ጋር ለልጆች እንደዚህ በተለያየ እንትን ሸክል ወይም ደግሞ ዲዛይን እናንተ በፈለጋችሁት መስራት ትችላላችሁ። በተለያየ መልክ ኬኮችን መስራት ይቻላል። በነገራችን ላይ እኔ መጀመሪያ ኬክ እንደዚህ ቀላል መሆን አላውቅም ነበር፣ ግን በፊት በጣም ይከብደኝ ነበረ ኬክ ለመስራት። ብዙ ጊዜ አበላሽቻለሁ እንትን እያለብኝ ማለት ነው። ጭራሽ ማለት አልችልም ነበር ኬክ ለመጋገር እውነት ለመናገር ማለት ነው። ግራ ሆኖ ነበር የሚታየኝ። ግን አሁን ላይ ሳየው በተለያየ መልክ ራሳችሁ እየቀያየራችሁ ራሳችሁ የሆነ አይዲያ እያመጣችሁ ራሱ መስራት ትችላላችሁ። በጣም ቀላል ነው። በተለይ አገራችን ስንገባ ለልደት ለተለያየ ነገር ራሳችን ቤት ማዘጋጀት እንችላለን። ለምርቃት እንዲሁም በቃ ለተለያዩ ነገሮች ቤታችን ማዘጋጀት እንችላለን ማለት ነው። በተለይ ወደ ሀገር ስንገባ ውጭ ላይ ያለን ልጆች እና እንደዚህ እንደምትመለከቱት በጣም ቆንጆ የሆነ ኬክ ሰርቻለሁኝ። በጣም ያምራል። እንደምታዩት ነው። ዋው ነው። በቃ እንደዚህ የሆነ ኬክ በጣም የምወደው። ነገራችን ላይ ክሪስፒ የሆነ ነገር ማለት በጣም ስፖንጅ ሳይሆን አለ አይደለ፣ ልክ እንደ ምን ልበላችሁ እንደ ሀገራችን ዳቦ ግን ጣዕሙ ኬክ የሆነ ማለት ነው። እና በጣም ነው የምወደው። እንደምትመለከቱት ያው ቸኮሌቱ በጣም አሳምሮታል። ግን እናንተ ቸኮሌት አለመጨመርም ትችላላችሁ ብያቸዋለሁ። እናንተ ፍላጎት ነው። ይሄው እንደምትመለከቱት ነው። በጣም ቆንጆ ነው። ትወዱታላችሁ። ጣዕሙ እንግዲህ ለእናንተ ለማቅመስ አልችልም እንጂ ባቀምሳችሁ ደስ ባለኝ ነበር፣ ግን አልችልም። ምን ታረጉታላችሁ? እና እንደምትመለከቱት ነው። በጣም ቆንጆ ነው። ሁላችሁም ሰርታችሁ ሞክራችሁ ሀሳብ አስተያየታችሁን ኮሜንት ላይ አስቀምጡልኝ። የዛሬው በዚህ ላይ ጨርሻለሁ። በሌላ ፕሮግራም እስክንገናኝ ድረስ ደህና ሁኑልኝ፣ ሰላም ሁኑልኝ። እየበላችሁ እያለሁኝ ዋው ነው ልነግራችሁ አልችልም፣ እውነት ለመናገር ማለት ነው። ብትቀምሱት ደስ ባለኝ ነበር፣ ግን ቤት አገኛችኋለሁ እና ይህን ይመስላላችኋለሁኝ። ዛሬው ሀሳባችሁን ስጡኝ፣ እንዲሁም ደግሞ ኮሜንት ለምትጽፉልኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ሀሳባችሁን ለምትሰጡኝ፣ ለምትደግፉኝ፣ ሼር ለምታደርጉልኝ የምር በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ሁላችሁንም ከልብ ነው የማመሰግነው። ቪዲዮዋን እስከ መጨረሻው አይታችሁ ሰብስክራይቧን፣ ላይኳን፣ ሼሯን እንዳትረሷት። የዛሬውን በዚህ ላይ ጨርሻለሁ። ባይ ባይ።